የተከበራችሁ በመላው አለም የምትገኙ የጊዮንቲዩ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰአቱ የመረረጥናቸውን ዜናዎች ከዚህ እንደሚከተለው አረእስቶቹን በማስቀደም እንጀምራለን የቁልቢ ገብርኤል ክብረ በአል በሰላም እንዲከበር በቂ ዝግጅት መደረጉን የጸጥታና ደህንነት የጋራ ግብር ኃይል አስታወቀ የኢትዮጵያ አየር መንገድ ለ19 ዓመታት ያቋረጠውን በረራ ሊጀምር ነው የመንግስትና የህወሀት አመራሮች በአንድ ሳምንት ጊዜ ውስጥ መቀሌ ላይ ተገናኝተው እንደሚመክሩ ተገለጸ ሀገራዊ ምክክር ኮሚሽን ና የመንግስት ዩኒቨርሲቲዎች ምክክር መድረክ በጋራ ለመስራት የሚያስችላቸውን የመግባቢያ ሰነድ ተፈራረሙ አሁን ዜናዎቹን በዝርዝር እንመለከታለን አብራችሁን ቆዩ የቁሉቢ ገብርኤል ክብረ በዓል በሰላም እንዲከበር በቂ ዝግጅት መደረጉን የጸጥታና ደህንነት የጋራ ግብር ኃይል አስታወቃል በኦሮሚያ ክልል በምስራቅ አረርጌ ዞን ሜታ ወረዳ የሚከበረው የቁሉቢ ገብርኤል ክብረ በዓል በሰላም እንዲከበር የጸጥታና ደህንነት የጋራ ግብር ኃይል በቂ ዝግጅት ማድረጉን አስታውቋል ታ 19 ቀን 2015 ዓም የሚከበረው የቁሉቢ ገብርኤል ክብረ በዓል በሰላም ተጀምሮ በሰላም እንዲጠናቀቅ ከመከላከያ ሰራዊት ከኢትዮጵያ ፌዴራል ፖሊስ ከኦሮሚያ ክልል ፖሊስ ከሀረሪ ክልል ፖሊስ እንዲሁም ከድሬዳዋ ፖሊስ ተውጣቶ በእዝ የሚመራ የጸጥታና ደህንነት የጋራ ግብር ኃይል ከአካባቢው አስተዳደር ይማኖት አባቶች እና ከማህበረሰቡ ጋር በመቀናጀት በተለይም የኦነግ ሸኔ ሴሎች የሚንቀሳቀሱባቸውን ተጋላጭና ልጅ ትኩረት የሚፈልጉ አካባቢዎችን በመለየት ና በቂ ዝግጅት በማድረግ ስምሪት ወስዶ ወደ ተግባር መገባቱ ተገልጿል የአካባቢው ህብረተሰብ ለበዓሉ ታዳሚዎች ቅድሚያ በመስጠት የተለመደውን ቀና ትብብር እንዲያደርግ ና ለጸጥታ ስጋት የሆኑ አስኪ ሁኔታዎችን ሲመለከት በአካባቢው ለሚገኙ የጸጥታ ኃይሎች በፍጥነት ጥቆማ በመስጠት አስፈላጊውን ትብብር እንዲያደርግ የጸጥታና የደህንነት የጋራ ግብረ ኃይሉ ጥሪውን አቅርቧል የኢትዮጵያ አየር መንገድ ለ19 ዓመታት ያቋረጠውን በረራ ሊጀምር ነው የኢትዮጵያ አየር መንገድ ወደ ዴንማርክ ዋና ከተማ ኮፐንሃገን የሚያደርገውን በረራ ለ19 ዓመታት አቋርጦ ከቆየ በኋላ በድጋሚ ሊጀምር መሆኑ ተሰማ ይህን ተከትሎም ከመጪው ግንቦት ወር ጀምሮ በቬና አድርጎ በሳምንት አምስት በረራዎች ከአዲስ አበባ ኮፐንሃገን እንደሚያደርግ ተገልጿል በኢትዮጵያ አየር መንገድ በጀርመኗ ፍራንክፈርት በኩል አድርጎ ከአዲስ አበባ ወደ ኮፐንሃገን ሲያደርግ የነበረው በረራ በፈረንጆቹ ጥቅምት 203 ነበር የተቋረጠው አየር መንገዱ በአሁኑ ወቅት ወደ ስቶክሆልም ና ኦስሎ ስካንዲቪያን አየር መንገድ ጋር በጋራ በመሆን በቦይንግ ድሪም ላይነር አውሎፕራኖቹ በየቀኑ የበረራ አገልግሎት እንደሚሰጥም ለማወቅ ተችሏል በተጨማሪም አየር መንገዱ በኮሮና ቫይረስ ወረርሽ ምክንያት ከሁለት ዓመት በላይ አቋርጦት የቆየውን ወደ ሲንጋፖር የሚደረግ በረራ በመጪው መጋቢት ወር እንደሚጀምርም አስታውቋል ይህ በረራ የአየር መንገዱን የእስያ ተደራሽነት እንዲያሳድግ ብሎም በአፍሪካና ሲንጋፖር መካከል ለሚደረጉ ጉዞዎች ለመንገደኞች የተሻለ አማራጭ እንዲሆን እምነት ተጥሎበታል የኢትዮጵያ አየር መንገድ በፈረንጆቹ 235 የበረራ መዳረሻዎቹን አሁን ካለው 131 ወደ 27 ለማሳደግ እቅድ ያለው ሲሆን የአውሎፕራን ቁጥሮችንም አሁን ካሉ ያሉት 140 ወደ 271 እንደሚያሳድግ መግለጹ ይታወሳል የመንግስትና የህወሀት አመራሮች በአንድ ሳምንት ጊዜ ውስጥ መቀሌ ላይ ተገናኝተው እንደሚመክሩ ተገለጸ የአፍሪካ ህብረት የሰላም ስምምነቱን ተፈጻሚነት ለመታዘብ በቀጣይ ቀናት መቀሌ እንደሚገባም ተገልጿል የፌዴራል መንግስትና የህወሀት አመራሮች በአንድ ሳምንት ጊዜ ውስጥ መቀሌ ላይ ተገናኝተው በቀሪ ጉዳዮችም እንደሚወያዩ ተገልጿል የኢትዮጵያ መንግስትና ህወሀት አመራሮች በኬንያ ናይሮቢ በድጋሜ ለሁለት ቀናት ያደረጉት ምክክር መጠናቁን ተከትሎ በትናንትናው ማምሻውን መግለጫ ተሰጥተዋል በመግለጫውም የአፍሪካ ህብረት የግጭት አፈጣት ዳይሬክተር አልሃጂ ሳጂብ የሁለት ቀናቱ ምክክር በደቡብ አፍሪካ የተደረሰውን የሰላም ስምምነትና በናይሮቢ የፈረሞን የማስፈጸሚያ ሰነድ መሬት ማውረድ በሚያስችሉ ጉዳዮች ላይ ትኩረት መደረጉን ገልጸዋል የስምምነቱን ተፈጻሚነት የሚከታተለው የአፍሪካ ህብረት የታዛቢዎች ቡድንም ያለምንም ጫና እንዲያከናውን በሚረዱ ነጥቦች ላይ ውይይት መደረጉን ጨምሮ አብራርተዋል የትግራይ ኃይሎች ትጥቅ የሚፈቱበትና ወደ ካምፕ ገብተው ስልጠና ወስደው ዳግም ወደ ማህበረሰቡ የሚቀላቀሉበት ሁኔታ ላይም የጦር አዛዦቹ መምከራቸውን ዳይሬክተሩ ገልጸዋል በመግለጫው የተገኙት የቀድሞ የኬንያ ፕሬዚዳንት ኡሁሩ ኬንያታ በኩላቸው የአፍሪካ ህብረት የታዛቢ ቡድን በሰላም ስምምነቱ የተጠቀሱ ነጥቦች ተፈጻሚነታቸውን ለማረጋገጥ በጥቂት ቀናት ውስጥ መቀሌ እንደሚገባ የተናገሩ ሲሆን ሁለቱ ወገኖች ለስምምነቱ ተፈጻሚነት ያሳዩትንም ትብብር አድንቀዋል አክለውም በትግራይ ብሎም በኢትዮጵያ ዘላቂ ሰላም ለማስፈም ብዙ ተስፋ የጣለበት ስምምነት የሚታዩ ለውጦች ማምጣቱንም አብራርተዋል በተጨማሪም ኡሩ ኬንያታ ከጋዜጠኞች ለቀረበላቸው ጥያቄዎች ምላሽ የሰጡ ሲሆን የኤርትራ ወታደሮች ከኢትዮጵያ ለመውጣት የትጥቅ ማስፈታቱን ሂደት አላወከውም ወይ የአፍሪካ ህብረት የታዛቢ ቡድንስ ይህን ይከታተላል የሚለው ጥያቄ በቀዳሚነት መነሳቱን የአልአይን ዘገባ አመላክቷል ኬንያታም በናይሮቢ ስምምነት ሁለቱ ወገኖች የተስማሙበትን ሁሉም የውጭ ኃይሎች ከትግራይ የማስወጣት ሂደት ህብረቱ ይከታተላል ማለታቸው በዘገባው ተገልጿል በተጨማሪም ከሰብአዊ ድጋፍ ጋር በተያያዘ ለቀረበላቸው ጥያቄ የሰብአዊ ድጋፍ እየቀረበ ነው እንደ ውሃ ኤሌክትሪክ የባንክና ቴሌፎን ያሉ መሰረታዊ አገልግሎቶችም እንዲጀመሩ መደረጉ በጎ ጅምር ነው የሚል ምላሽ የሰጡ ሲሆን የህብረቱ ታዛቢ ቡድንም በስምምነቱ መሰረት የሰብዊ ድጋፎች ያለምንም ገደብ መድረሳቸው እንደሚቆጣጠር አስረድተዋል በመጪዎቹ ቀናት መቀለ የሚገባው ታዛዊ ቡድን ያለምንም ችግር ስራውን መከወን እንዲችልም ሁለቱም ወገኖች ትብብ ብር እንዲያደርጉ ኬንያታ ጠይቀዋል ሀገራዊ ምክክር ኮሚሽን ና የመንግስት ዩኒቨርሲቲዎች ምክክር መድረክ በጋራ ለመስራት የሚያስችላቸውን የመግባቢያ ሰነድ ተፈራረሙ የኢትዮጵያ ሀገራዊ ምክክር ኮሚሽን ና የፌዴራል መንግስት ዩኒቨርሲቲዎች ምክክር መድረክ በጋራ ለመስራት የሚያስችላቸውን የመግባቢያ ሰነድ በዛሬ ለት ተፈራርመዋል የመግባቢያ ስምምነቱ አላማ የኮሚሽኑ ስራዎች በጥናታዊ ጽሁፍ መደገፍ ሲሆን የምሁራ ሚና ና ተሳትፎ ትልቅ ድርሻ እንዳለውን በውይይታቸው ላይ አጽኖት ተሰጥቶታል ኮሚሽኑ ሀገሪቷ ላይ በሚገኙ ዩኒቨርሲቲዎች ቢሮዎችን በመክፈት እንዲሁም ዩኒቨርሲቲዎችን በመጠቀም የምክክር ስራው በተሳለጠ ሁኔታ ለማስቀጠል አመቺ መሆኑ ተጠቁሟል በዚህ መሰረት ዩኒቨርሲቲዎች የመግባቢያ ሰነዱን ሲፈራረሙ አብሮ መስራትን እንደ አንድ ዓላማ ቆጥረው የማገዝ እንዲሁም የማስተባበር ስራዎችን በመስራት የኮሚሽኑን ስራ ያቀላሉ መባሉን ከአዲስ አበ ዩኒቨርሲቲ የተገኘው መረጃ ያመላክታልና የተከበራችሁ የጊዮን ቲዩብ ጊዮን መጽሄት አድማጮቻችን ለሰአቱ የመራር ጥንዳችሁ ዜናዎች እነኝን ይመስሉ ነበር ስለተከታተላችሁን አመሰገን ሰላም በያላችሁበት